ባክ ጌታዬ አደራህን ወፍቀለኛ እዝነትህን ባክ ጌታዬ አደራህን ወፍቀለኛ እዝነትህን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ይህ በሰላም ቲቪ ከዛሬ ጀምሮ በየሳምንቱ የሚቀርብላችሁ ከተለያዩ ዓለም አቀፍ ዳዕዎች ከአረብኛና ከእንግሊዘኛ መሐደራዎች የቀነጨብናቸው ወሳኝ ያልናቸው መልእክቶች ወደ አማርኛ በመተርጎም የምናቀርብላችሁ ፕሮግራም ነው። እናውቃለን ብዙ ባለ ሰርተፊኬቶች ስራ ያላገኙ ደሞዝ የሌላቸው ደግሞ እናውቃለን መጻፍና መንበብ የማይችል አላህ ኒዕማውን ለገሰው ከበረከር ከፈከፈለት ምስጥሩ በተሰብህን በስግደት ዘዝ በርሷም ላይ ዘውትር ሲሳይናን ጠይቀን እኛን ሰጣሃለን። አንድ ሰው ወደ አንድ صالح መጥቶ የኑሮን ድነት ያማራል صالح ዋለው والله لم مر والله على مر لمن عند سندي عند بر يهون علي ان اعصي انسو انداززني اسجدلتن انسو دمو قال اندجبالني رزقنيال اني انسو انداززني اسجدلتالو انسو دمو قال اندجبالني رزقنيال ساونم هون جنن الفطرن يغزون بستقر كنسو رزقن مغبن ما نفلغم مسترو بتسبهن بسجده تزز برسام لا زوتر سيسينا نطيق انيان ستحل ملكاميتو مجرشام لطنقوتنات يي يقران ايا كلاي بورده غزي لنبياتن صلى الله عليه وسلم كنسون بوحالا صلاتن ياغدلو فلاغوتاچون ميتكتلو مطفو متكوش تتكو يغهنم شلقو برغط ياغنيالو نبيات صلى الله عليه وسلم بمالقس اندزيحو جبريل هوي تضيع امتي صلاتي توال يا جبريل هوي تضيع امتي صلاتي توال يا محمد يا محمد زمان يمطالكو امتي حيماوتاچون كله بتنش مدراي تقما تقم يشطالو تضيعت الصلاه صلاه ترسى وارتكبت المحرمات كل كلاوش تسفافو انديت نغروتش ليستكاكل يشلالو انديت اسمهابره سمون ماقنات تشال بزونيتا ሰላቱን ሳይጠብቅ ሰላት አይደለም ምን ከመጥፎ ነገርና ከከልከላዎች የምትጠብቀን ሰላት አይደለም ምን ከመጥፎና ከተከለከሉ ነገሮች የምትታቀበን አንድ መለኮታዊ ተዛዝ ይበቃናል የሰላትን ጥቅምና ምንነት ለማወቅ አይበቃህም አላህ ከሰባቱ ሰማያት መደንገጉ አይበቃህም የሰላትን ለእልና ለመረዳት ከሰባቱ ሰማያት የተላለፈች ትእዛዝ መሆኗ እርሱ በላይኛው አድማስ ሆኖ ከዚያም ቀረበ ወረደ እርሱ የሁለት ደጋጎች ጫፍ ያህል ወይም ከዚያ ይበልጥ ቀረበ ሆነ ወደ ባሪያውም አላህን የወረደውን አወረደ 50 ሰላትን አዘዘው ከዛም ቀነሰልን 5 ሰላት እስኪሆን ድረስ በ50 ምንዳ አምስት ሰላት በ50 ምንዳ ሰላት ብርሃን ነው እንዴት ነው በጽልመት ልትራመድ የምትችለው ብዙዎች ይደናብራሉ ብዙዎች በጭንቀትና ድብርት ያማራሉ መድኃኒታቸው ወደ ሰጋጆች መስመር መምጣት ነው የወጣቶችን ወንጀል በሁሉም ቦታ መድኃኒቱ ወደ አርራህማን ቤት ጎራ በሉ በሰጋጆች መስመር ላይ ተገኙ